everyone እንዴት ናችሁ? ሰላም ናችሁ ወይ ተመልካቾቼ? ሁላችሁ እንዴት ናችሁ? ጤንነት ቤተሰብ ሁሉ ሰላም ነው? ዛሬ እንግዲህ ብቅ ብያለሁ። ዛሬ በአዲስ ነገር ነው ይዤላችሁ የቀረብኩት። ዛሬ ይዤላችሁ የቀረብኩት ምንድነው? ኢዚና ሲምፕል በጣም ቀላል የሆነ ለራት እንዴት አድርገን እንደምንሰራ ነው የምናየው። ምንድነው ያለኝ እዚህ ጋር ቺክን ታይ ያለኝ እዚህ ጋር ፎሶሊያውን ጫፍና ጫፉን ቆርጬ በዚህ ሳይዝ ከተፍ ያዘጋጅቼ ነው። እና ለኝ እዚህ ጋር ቼሪ ቶማቶ አለኝ፣ ነጭ ሽንኩርት አለኝ፣ ብላክ ፔፐር ጨው ነው። ዘይት የምጠቀመው የአቮካዶ ኦይል ነው። ኤኒ ኦይል መጠቀም ትችላላችሁ። እንትኑን ጮማውን እናወጣለን። ጮማውን እናወጣለን። በምትፈልጉት ያህል ሳይዝ ሽንትናችሁን ትተፉ። ዲስ ማች በቃኛል። እንደዚህ ይሄን ያህል ቺክኔ ከትፌ ጨርሻለሁ። ፓኔ ግሏል። ዘይታችንን እናደርጋለን። ቺክኔ ላይ ብላክ ፔፐር እና ጨው ነው የምጨምረው። ሚክስ እናደርጋለን። እዚሁ መክተፊያው ላይ ሚክስ እናደርጋለን። ብላክ ፔፐራችን እንደሚበቃን አይተን መጨመር እንችላለን። ሚክስ ካርኩ በኋላ እዛ ላይ መጨመር እንችላለን። ኦኬ መጥበሻዬ ስለጋለ እየጠበስኩኝ ነው። ውሃ ስለሚወልድ በደንብ አድርጋችሁ ሃይላይት አድርጉታላችሁ። ኦኬ ትንሽ እንትን ጨምርበታለሁ። ገሊሶ ትንሽ ለቴስት ጨምርበታለሁ። ለቴስት ትንሽ ነው የሚጨመረው። ውሃው መጠጥ አለበት። ስላጠብኩት ውሃ ያስላል። ኢቭን አድርቄው ነበር በፎጣ ግን ስቲል ውሃ አለው። ስለዚህ ውሃችን ይምጠጥ። ኦኬ ቺክናችን ውሃው መጥቷል። ውሃ መጥቷል። ጥበሱ ቺክናችን ሳህን ላይ አደርጋለሁ። ማረጋው ቺክኔን በጠበስኩበት ነጭ ሽንኩርት እንጨምራለን። ሽንኩርት አንጨምርም፣ ጀስት ነጭ ሽንኩርት ብቻ ነው። ግን ነጭ ሽንኩርታችንን እንጠብሳለን። ትንሽ ማረር የለበትም እንዳያር ጀስት ነጭ ሽንኩርታችንን ስሜልስ ጉድ። የነጭ ሽንኩርቱ ሽታ እንዴት ደስ እንደሚል ሲጠበስ። ከዛና ምንድነው የምጨምረው?
ነጭ ሽንኩርቱን ከጠበስኩ በኋላ ፎሶሊያው ኦር ግሪን ቢንስ ተጠብሰዋለሁ ከነጭ ሽንኩርቱ ጋር ፎሶሊያችን ተጠብሰዋል። ትንሽ ብላክ ፔፐር ጨምራለሁ። እዛ ላይ ችክኑ ላይ ስላለ ብዙ አልጨምርም። ትንሽ ስቲም እንዲሆን እከድነዋለሁ። ስቲም ይሁንልን። በሶዳው ትንሽ እናደርጋለሁ። የጠበስኩትን ችክን ጨምራለሁ። አንድ ላይ ጠብሰዋለሁ። ትንሽ እንጠብሰው። ትንሽ ቲማቲማችን ትንሽ በሰል ይበል። ኦኬ ያው ተጠብሷል። አሁን ምንድነው የማደርገው? ፔስቶ አለኝ። ፔስቶ ይሄ ባለፈው ሰርቼ የተረፈ ነው። አሰራሩን ከፈለጋችሁ ሊንኩን አስቀምጥላችኋለሁ። ከላይ ታገኛላችሁ እንዴት እንደሚሰራ። ከዛ ይሄንን ፔስቶን እንጨምራለን። ፔስቶ ቤት መስራት ካልቻላችሁ ይሄ ፍሬሽ ነው የሰራሁት እኔ። ቤት መስራት ካልቻላችሁ የትም ማርኬት ኤኒ ማርኬት ይሸጣል። ግን ውጪ ከሚገዛው ይልቅ ቤት ሲሰሩ ሞር ቴስት ይኖረዋል ነው እዛ ስለሚቆይ። ፔስቶን ከጨመርን በኋላ ብዙ አናቆየው። ትንሽ ይንተክተክና ከፍሪጃው ስላወጣሁኝ ጨርሻለሁ። ይኸው እንዲሄን ይመስላል። ተሰርቷል። እንዴት እንደሚያምር very nice and healthy። በጣም ሄልዚ የሆነ ነው። ለዳይታችሁ እንደዚህ ለመቀነስ ስትፈልጉ ይመስላል። እንግዲህ ከጎን ስትፈልጉ በራይስ ኦር በፈለጋችሁ መብላት ትችላላችሁ። እኔ በራይስ ነው የምመገበው። ይሄን ይመስላል። እንዴት እንደሚያምር so yummy and beautiful። ይሄን ይመስላል። እንግዲህ እንደዚህ የሰራችሁ ተጠቀሙ። እንደዚህ የሰራችሁ ቤተሰቦቻችሁ፣ ልጆቻችሁ እንደዚህ ያረጋችሁ አብሉ፣ ተመገቡ። ጤናማ የሆነ ሁሌ ወጣ ወጥ ከመስራት እንደዚህ በጣም ቀላል የሆነ ነገር ነው። በጣም ሄልዚ። ይሄን ይመስላል። ለጤናችን ተስማሚ የማወፍረን ምግቡን አሰራሩን ከወደዳችሁት ላይክ እና ኮሜንት ሼር ማድረግ እንዳትረሱ። ለዛሬ በሌላ ምግብ እስከምንገናኝ ደህና ሁኑ፣ ደህና ሰንብቱ። I love you guys. Bye.